እንደምትመለከቱት ኪቦርድ አለ፣ ማውዝ አለ፣ ማይክሮፎን አለ፣ ስፒከር አለ፣ ሞኒተር አለ፣ ስክሪን አለ፣ ሲስተም ዩኒት አለ። እንደምታውቁት ሲስተም ዩኒት ውስጥ ደግሞ የተለያዩ ነገሮች አሉ ማለት ነው። ከማዘርቦርድ ጋር ኮኔክት የተደረጉ ብዙ ነገሮች አሉ ማለት ነው። በዚህ በሲስተም ዩኒት ላይ ደግሞ ፕሪፔሪያል ዲቫይሶቹ ከኋላ በኩል ይሰካሉ ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ወይንም ኮምፒውተር ቤዚክ ስኪል ፓርት 5 ወይንም መሰረታዊ የኮምፒውተር ትምህርት ክፍል 5 ይዤላችሁ ከች ብያለሁ። በዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ። ቪዲዮ ከተመቻችሁ ቪዲዮን ደግሞ ላይክ አድርጉ። ለሌሎችም ሼር በማድረግ እንድታጋሩ መልእክቴን አስተላልፋለሁ። ወደ ቲዩቶሪያላችን በዛሬው ወይንም በዚህ በክፍል 5 የምናየው ወይንም የምንመለከተው ምንድነው? ቤዚክ ኮምፒውተር ኮምፖነንትስ ይሆናል ማለት ነው። ቤዚክ ኮምፒውተር ኮምፖነንትስ የኮምፒውተር መሰረታዊ አካላቶቹ እነማን ናቸው? እነሱ ዲቴይል ናቸው። ኦኬ እንደምትመለከቱት ይሄ የምታዩት ይሄ በስክሪን ላይ ዲስፕሌይ የሆነው አንድ ፉል የኮምፒውተር ሲስተም ወይንም ኮምፒውተር ነው ማለት ነው። እንደምትመለከቱት ኪቦርድ አለ፣ ማውዝ አለ፣ ማይክሮፎን አለ፣ ስፒከር አለ፣ ሞኒተር አለ፣ ስክሪን አለ፣ ሲስተም ዩኒት አለ። እንደምታውቁት ሲስተም ዩኒት ውስጥ ደግሞ የተለያዩ ነገሮች አሉ ማለት ነው። ከማዘርቦርድ ጋር ኮኔክት የተደረጉ ብዙ ነገሮች አሉ ማለት ነው። በዚህ በሲስተም ዩኒት ላይ ደግሞ ፕሪፔሪያል ዲቫይሶቹ ከኋላ በኩል ይሰካሉ ማለት ነው። ስፒከር አለ። አንድ ኮምፒውተር ሲስተም እነዚህ ነገሮችን ምን ያደርጋል? ኢንክሉድ ያደርጋል ወይም ኮንቴን ያደርጋል ማለት ነው። ካለ ኪቦርድ ይህን ዴስክቶፕ ኮምፒውተር ካለ ኪቦርድ መጠቀም አንችልም፣ ካለ ማውዝ መጠቀም አንችልም፣ ካለ ስክሪን መጠቀም አንችልም። ስክሪንም ካለ ኪቦርድ አገልግሎት አይሰጥም፣ ኪቦርድም ካለ ስክሪን አገልግሎት አይሰጥም። ይሄኛው ኮምፒውተር ሲስተም ለመባል እነዚህ ነገሮች ኮንቴን ሊያደርግ የግድ ይላል ማለት ነው። ኦኬ እስቲ እነዚህ ነገሮች ሲስተም ዩኒት ማለት ምን ማለት ነው? የኮምፒውተር ስክሪን ምን ማለት ነው? የኮምፒውተር ስክሪንና የሞኒተር ልዩነቱ ምን እንደሆነ ብዙ ጊዜ አንለያቸው ማለት ነው። እነዚህ ነገሮች ሞኒተር ለማለት ስክሪን እንላለን፣ ስክሪን ለማለት ሞኒተር እንላለን። ግን ከዚህ ከፒክቸሩ እንደምትመለከቱት ስክሪን ማለት የፊተኛው ነው ማለት ነው። እቺ ጥቁሯ ፓርት ስክሪን ትባላለች። የኋለኛው ፓርት ደግሞ የኮምፒውተር ሞኒተር በመባል ይታወቃል። ኪቦርዱ ያው ኪቦርዱን የማያውቅላ ማውዝ ኪቦርድ ይሄ በጣም ፌሚሊያር ናችሁበት ነገር ስለሆነ እንትን አለለ። ይሄ ማይክ ነው፣ ማይክሮፎን ነው። እንግዲህ ማይክሮፎን እንደምትመለከቱት ነው ኮምፒውተር ጋር ምን ይሆናል በፕሪፔሪያል ዲቫይስ ኮኔክት ሆኖ የሚሰራው። ይሄኛው ስፒከርም እንደምታውቁት እንደ ስፒከር እንደ ሄድፎኖቹ እና ኤርፎኖቹ ምን ይደረጋሉ? ኢንሰርት ይደረጋሉ ማለት ነው። እነዚህ እንግዲህ አንድ ፉል ኮምፒውተር ሲስተም የግድ ኮንቴን ሊያደርጋቸው የሚገቡት ነገሮች ናቸው ማለት ነው። ኦኬ ሲስተም ዩኒት ምን ማለት ነው? ሲስተም ዩኒት ማለት ምንድን ነው? ሲስተም ዩኒት ማለት ምንድን ነው? ሲስተም ዩኒት ኢዝ ዘ ኮር ኦፍ ኮምፒውተር ሲስተም። ለኮምፒውተር ሲስተም በጣም ኮር የሆነው ወይንም ዋና ጀርባ አጥንት ሆኖ የምናውቀው የሚያገለግለው ፓርት አንደኛው ሲስተም ዩኒት ነው ማለት ነው። ሲስተም ዩኒት ማለት ሲስተም ዩኒት አጠቃላይ ቅድም በፒክቸር ላይ እንደተመለከታችሁት ይሄ ፓርት ማለት ይሄኛው አጠቃላይ ሲስተም ዩኒት ይባላል። አጠቃላይ ከውስጠኛው ጭምር ምንድነው ሲስተም ዩኒት ነው ማለት ነው። ይሄኛው ሲስተም ዩኒት ይባላል። ስለዚህ ውስጥ የተለያዩ ነገሮች አሉ። ሲፒዩ አለ፣ ራም ወይም ሚሞሪ አለ፣ ማዘርቦርድ አለ፣ የተለያዩ ቺፕሶች አሉ፣ ፓወር ሰፕላይ አለ። ሁሉ አንድ ላይ ተጠቃልሎ ሲቀሩ ሲስተም ዩኒት ነው የሚባለው ማለት ነው። So it is the most important of these components
central processing unit CPU ብለን የምንጠራው ማለት ነው። CPU ወይንም microprocessor which act as the brain of your computer ለኮምፒውተራችሁ እንደ ጭንቅላት እንደ አእምሮ የሚያገለግለው ወይንም የሚጠቅመው ምንድነው? CPU ነው ማለት ነው። CPU ወይንም ማይክሮፕሮሴሰር ለኮምፒውተራችን እንደ አእምሮ የሚጠቅም የኮምፒውተር አካል ነው ማለት ነው። የሰው ልጅ ጭንቅላት አለው። በጭንቅላቱ ምን ያደርጋል? ያስባል። ትዕዛዞቹን እንዲህ መሆን አለብኝ፣ እንዲህ አክት ማድረግ አለብኝ፣ ይሄን መስራት አለብኝ፣ ይሄን ማድረግ አለብኝ። ትዕዛዞቹን ሁሉ ለሰው ልጅ የሚሸከመው አእምሮ እንደመሆኑ መጠን የሰው ልጅ ፉሊ አእምሮን በመጠቀም ምን ይሆናል? ነገሮቹን ምን ያደርጋል? አክት ያደርጋል ማለት ነው። እንደ ሂውማን ቢንግ አክት ያደርጋል። ወይም እንደ ሂውማን ቢንግ አክት ለማድረግ የሰው ልጅ ጭንቅላትን ወይም አእምሮን እንደሚጠቀም ሁሉ ኮምፒውተር የተለያዩ ትዕዛዞቹን ለማስተላለፍ ምንን ይጠቀማል? ሲፒዩን ይጠቀማል ወይም ማይክሮፕሮሴሰርን ይጠቀማል። ስለዚህ የተለያዩ ትዕዛዞች ሲጫኑ ኮምፒውተር ከማኑፋክቸር ከሆነው ተቋም ወይም ካምፓኒ ሲመጣ ሲፒዩ ላይ እነዛ ትዕዛዞቹ ተጭኖ ይመጣል። አንድ አገልግሎት የሚሰጥ ኮምፒውተር ነገሮቹ ታስኮቹን የተለያዩ ነገሮችን አሳይን የሚያደርገው ምኑን በመጠቀም ነው? ሲፒዩን በመጠቀም ነው ማለት ነው። ሲፒዩ ብሬን ኦፍ ዘ ኮምፒውተር ነው ማለት ነው። ልክ የኮምፒውተር እንደ ጭንቅላት ነው ማለት ነው። እንደ ጭንቅላት ነው፣ እንደ አእምሮ የሚጠቀመው ወይንም ፓርት ሲፒዩ ወይንም ማይክሮፕሮሴሰር በመባል ይታወቃል ማለት ነው። Another component is a random access memory, RAM. R stands for random, A stands for access, M stands for memory. So we call it in short RAM. So which temporarily stores information that the CPU uses while the computer is on. Computer on ሲሆን CPU የሚሰጧቸው ትዕዛዞቹን CPU የሚጠቀማቸው ነገሮችን ቴምፖራሪ ወይንም ለጊዜው ስቶር የሚያደርገው በራም ላይ ነው ማለት ነው። ቴምፖራሪ ነው ይሄ ነገር ቴምፖራሪ ነው። ፐርማነንትሊ ደግሞ ኮምፒውተር ነገሮቹን የት ሴቭ ያደርጋል? በሃርድ ዲስክ ላይ በሃርድ ድራይቭ ላይ ሴቭ ያደርጋል ማለት ነው። ኮምፒውተር ላይ ለምሳሌ ማይክሮሶፍት ወርድ ላይ የሆነ ዶክመንት እየጻፋችሁ ሴቭ የምታደርጉት ስትሰሩ በራም ላይ ነው ማለት ነው። ቪዲዮ ላይ ስታደርጉ ቪዲዮ የት ላይ አድርጋችሁ ነው? ኦን ታይም ወይም ዩዝ ስትጠቀሙ በራም። ኢንተርኔት ላይ የሆነ ነገር ስትጠቀሙ ስታወርዱ ምናምን ራም ላይ እየሆነ ይመጣል። ግን ፐርማነንትሊ ሴቭ ለማድረግ ስንፈልግ ወደ ሃርድ ዲስክ ነው የምናዛቸው ማለት ነው። የራም ጥቅሙ ምንድነው? ቴምፖራሪ በሚሰሩት ሰዓት ነገሮቹ ሴቭ እያደረጋችሁ ለመስራት ስትፈልጉ ራምን ነው የምትጠቀሙት። በዚህን ጊዜ ራምን እየተጠቀማችሁ ነው ማለት ነው። የሆነ ስራ እየሰራችሁ ፐርማነንትሊ ሴቭ ሳታደርጉ መብራት ድንገት ቢጠፋ ያን ፋይል ላታገኙት ትችላላችሁ። ለምን? ፐርማነንትሊ ሴቭ አላረጋችሁትም። ግን ኦን ታይም እየሰራችሁ ላይ በራም ላይ ምን ሆኗል? ሴቭ እያደረጋችሁት ነው ማለት ነው። ሴቭ አድርጋችሁ ነው። ራሙ በራሱ ጊዜ ሴቭ እያደረጋል ማለት ነው ስትሰሩ። ነገር ግን ፐርማነንትሊ ወይም ለቀጣይ ጥቅም የምትፈልጉት ፋይል ሲኖር ፐርማነንትሊ በሃርድ ዲስክ ላይ ሴቭ ማድረግ ትችላላችሁ ማለት ነው። ይሄ ነገር እንግዲህ በጣም አስፈላጊ ነው ማለት ነው። ያ ማለት ይሄ ሲስተም ዩኒቱ በሲፒዩ ላይ በራም ላይ በሌላ ክላስ ወይም በሌላ ክፍል በሌላ ቱቶሪያል እንመጣለን። በዋናነት ግን ዛሬ ለማየት የፈለግነው ሲስተም ዩኒት ነው ማለት ነው። ሲስተም ዩኒት በዋናነት ይህን ሲፒዩን የመሰለ ትልቅ ነገር ይዟል። ራምን የመሰለ ነገር ኮንቴን አድርጓል በውስጡ። almost every other part of your computer connected to the system unit using cables. እነዛን ነገሮችን ኬብል በመጠቀም ኮምፒውተር ሲስተማችሁ ጋር የሚገናኙ የፕሪፔሪያል ዲቫይሶችን ሁሉ ወይንም አጠቃሎ የያዘው ኮኔክት የሚደረጉበት ፓርት ሁሉ ምን ላይ ነው ያለው? ሲስተም ዩኒት ላይ ነው ማለት ነው። ሲስተም ዩኒቱ ምንድነው? ይሄኛው ትልቁ ፓርት ነው ማለት ነው። ይሄኛው ትልቁ ፓርት ምንድነው የሚባለው? ሲስተም ዩኒት በመባል ይታወቃል ማለት ነው። ይሄኛው አጠቃላይ ምንድነው? ሲስተም ዩኒት ነው ማለት ነው። ሲስተም ዩኒት ኦል አባውት ሲስተም ዩኒት
ኦኬ ኬዝ አለ። ኬዙ ደግሞ ምንድነው? ኖርማሊ ክዳኑ ማለት ነው። የዚህ የኮምፒውተራችሁ ሲስተም ዩኒት ላይ ያለው ክዳኖቹ ኬዝ ወይንም ኢንክሎዥር የሚያደርጉ ፓርቶች ኬዝ ይባላሉ ማለት ነው። where all components are stored. So the computer case service mainly as way to physically mount የሚደረጉ contain all the actual computer components. case typically stored in the desktop በመባል በሁለት ነው የሚከፈለው ማለት ነው። so two types of casing አንደኛው እንግዲህ አንደኛው ቶየር ሲሆን ሌላኛው ደግሞ ዴስክቶፕ በመባል ይታወቃል ማለት ነው። so desktop and the toyer components computers are two different styles of computer. ሁለቱም ናቸው የተለያዩ የኮምፒውተር ስታይሎች ናቸው ማለት ነው። ኮምፒውተር ኬዝ ስታይሎች ናቸው ማለት ነው። that use desks in varying ways. ስለዚህ እነዚህ ልዩ ያደረገው ዋናው ምክንያት ምንድነው? ኮምፒውተር ዴስክቶፕ አጠቃቀማቸው ላይ መሰረት ተደርጎ አንደኛው ቶር ሲሆን ሌላኛው ዴስክቶፕ ኬዚንግ የሆነው ማለት ነው። ሶ በዋናነት ኬዚንጉ በሁለት ልንከፍላቸው እንችላለን። ቤዝድ ኦን ግን ዴስክ ስፔስ ዩዝ ማለት ነው። ሶ desktop computers are designed to lay flat on the desk while toys stand upright. so እንደምትመለከቱት ይሄ ቶር ኬዚንግ ይሄኛው ደግሞ ዴስክቶፕ ኬዚንግ ነው ማለት ነው። ኦኬ ዴስክቶፕ ኬዚንጉ ምን አይነት ነው? ዴስክቶፕ ኬዚንጉ designed to lay flat on the desk ይሄኛው flat on the desk ሲሆን ይሄኛው ደግሞ upright የሆነው ነው ማለት ነው። so እነዚህ ሁለት ታይፕ ኦፍ ዋት ወይንም ቱ ታይፕስ ኦፍ ዋት ኮምፒውተር ኬዝ ናቸው ማለት ነው። ኦኬ ሌላኛው ደግሞ የኮምፒውተር ቤዚክ ኮምፒውተር ኮምፖነንት የሆነው ፓወር ሰፕላይ ነው ማለት ነው። ፓወር ሰፕላይ በጣም አስፈላጊ ኮምፒውተር ማለት እንግዲህ ያለ ኤሌክትሪክ ፓወር ቴሌቪዥን ያለ ሲግናል እና ኮምፒውተር ሲስተም ያለ ኤሌክትሪክ ፓወር ተመሳሳይ ናቸው ማለት ነው። ሶ የግድ ይህን ኤሌክትሪሲቲ ኮምፒውተር እንዲጠቀም ዘንድ ፓወር ሰፕላዩ በጣም አስፈላጊ ነው ማለት ነው። ፓወር ሰፕላዩ ደግሞ ጥቅሙ ምንድነው? እንግዲህ ከኤሲ ካረንት ፓወሩን አገኝቶ ወይንም ከሶኬቱ ወይንም ከግድግዳው መብራት ላይ መብራቱን ሲያገኝ ወይንም ኤሌክትሪሲቲውን ሲያገኝ ፓወር ሰፕላዩ መጀመሪያ ላይ ኮምፒውተር ሲሰካ የሚያገኘው ፓርት ማን ነው? ፓወር ሰፕላይ ነው ማለት ነው። ፓወር ሰፕላዩ ያገኛል። ፓወር ሰፕላይ ኤሌክትሪሲቲውን ከኤሲው ካገኘ በኋላ ምን ያደርጋል? ሴንድ ያደርጋል ማለት ነው to all of other hardware ወደ ኮምፒውተር ማስዌር ቦርድ፣ ወደ ኮምፒውተር ሃርድ ዲስኮች፣ ወደ ሃርድ ድራይቮቹ እና ሌሎቹም ፓርቶች ኤሌክትሪሲቲውን ምን ያደርጋል? ሴንድ ያደርጋል ማለት ነው። ፓወር ሰፕላይ መጀመሪያ ፓወር ሰፕላይ ያገኛል፣ ከዛም ያከፋፍላል ማለት ነው። ፓወሩ ወደ ተለያዩ ኮምፒውተር ፓርቶች ምን ያደርጋል? ኤሌክትሪሲቲውን ወይም ፓወሩ የሚያከፋፍል ፓርት ፓወር ሰፕላይ ነው ማለት ነው። በጣም አስፈላጊ ፓርት ነው ማለት ነው። so two types of power supply AT ወይም advanced technology power supply እና advanced technology extended power supply በማለት ሁለት አይነት የፓወር ሰፕላይ አይነቶች አሉ ማለት ነው። ሶ ፓወር ሰፕላይን እስቲ በፒክቸር ደረጃ እንድትመለከቱ ልጋብዛችሁ። ሶ ፓወር ሰፕላይ እንደምትመለከቱት እዚህ ጋር ምን ያደርጋል? እዚህ ሶኬት ላይ እዚህ አካባቢ ሶኬት አለ ከኤሲ ካረንት ጋር የሚገናኝ እዚህ ጋር ሶኬት አለ እንደምትመለከቱት። ከዛም ፓወሩን ካገኘ በኋላ በተለያዩ ኬብሎች አማካኝነት እንግዲህ እዚህ ጋር እንደምትመለከቱት ብዙ አይነት ኬብሎች አሉ። እነዚህ ኬብሎች አንደኛው ወደ ማዘርቦርድ፣ ሌላኛው ወደ ሃርድ ድራይቭ እንደዛ እየተባለ እንግዲህ ፓወሩን ወደ ተለያዩ ኮምፒውተር ፓርት ሴንድ የምናደርገው ፓወር ሰፕላይ በመባል ይታወቃል ማለት ነው። ስለተከታተላችሁ እጅግ በጣም አመሰግናለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ። ቪዲዮ ደግሞ ከተመቻችሁ ቪዲዮ ላይክ እና ሼር አድርጉ።